ሰላም ጋይሶች፣ እንዴት ናችሁ? በባለፈው ቪዲዮ ፓርት 1 ፓርት 2 ፓርት 3 ብዬ ቪዲዮዎችን ሰርቼ ይላችሁ ነበር። ለምንድን ነው ይሄ? በአጠቃላይ እስከ 30 ደቂቃ ምናምን የሚደርስ ቪዲዮ ነበር። ያን አንዴ ብለቀው አዛ ነው የሆነ ረዥም ስለሆነ እንዳይሰለች ብዬ የቆራረጥኩት ነበርና ያን ክፍል ዛሬ አራተኛውን ይሆናል ይዤላችሁ የሚቀርበው። አብራችሁን ቆዩ። አቦቺ ደግሞ አዛገችኝ። በቃ ለሊት 8 ሰዓት ትደውላለች። ጠዋት ቁርስ፣ ምሳ፣ እራት ትዳሩ ነች። ምሳ ደውላ፣ ምሳ በላ፣ እራት በላ። ሆነ አንቺ ደግሞ ጢባራም ነሽ። ኧረ እኔ ምን ጢባራም ነኝ? በእናትህ አዛረገችኝ። እስኪ ኧረ በለው ከዚህ በኋላ እንዳደጉ ነገራት። እናት አለም አንቺ የመኖሪ ምክንያት አንቺ ፍቅር ጥይማ ጓደኛም ሲሆን እንዴት ነው? አረብናች ተረጂን ተረጂን ትላንትና ቀኑ ሙሉ ትጠላለህ። ዋቲ እምልክልሽ ግን ይደርስሻል። በርገሩ እሺ፣ ፒዛስ፣ ቁርጡ ምን? አንቺ በጣም ሙልሽ አልገባሽም። እኔ በቃ አረ ሁሌም እኔ ከአንቺ ጋር ነው የምፈልገው። አልገባሽም? አረ ተረጂኝ የኔ እናት። እኔ በቃ ለዲስ እንደዚህ የሳከሳችሁ ምናምን ፍሬንድ መጥቷል ከጀርባ ሆኜ ከጀርባ ነኝ እየሰማሁ ነው። እና ምን ይሁን? እሺ እሱ ለምናት አደረሰ ለምንኳት። እስቲ ምን ይሁን? እሺ ደስ ይላል ማመን። ዋንጫ ወለቀ ሲባል ሰምተህ ታውቃለህ? ይህን የቂጥ ዋንጫ የምታዘጋጅ ሀገር ማን ናት? ሊመልስ እንደሆነ ሰው አውሮፓ አውሮፓ ሲጀመር አውሮፓ ሀገር ናት። ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል። እሱ እኔ ላይ አያቀኝም ማለት ነው። እሰራለታለሁ። ሄሎ ጓደኛዬ፣ እንዴት ነሽ? አለሁልሽ። እንዴት ነሽ? አለሁልሽ። ለማንኛውም ከቆምሽ ተቀመጭ። ምን ነው? በሰላም ሁለት ምነግርሽ መጥፎ ዜናዎች አሉኝ። ውይ በእናትሽ ስራ ለእኔ ቶሎ ብለሽ እንደ አንድ አድርገሽ ንገሪኝ። ወይል እንግዲህ እንደ አንድ ሲሆን ቦይፍሬንድሽ ቺት እያደረገብን ነው። ምን? ተረጋጊ። ይሄ ማለት ቦይፍሬንድሽ ቺት እያደረገብን የእሷም ጭምር ነው? ላይ ሊፈጠር የሚችል ነገር ነው። እንደ አንድ ስላለቻት እኔ ሌላ ቀን እናወራለን። ልጅቷ ግን እንዴት አገን መበቀል እንዳለብን አሁን ማውራት አለብን። ሄሎ ሄሎ። ዘጋቸው። ድሮ ማለች እውነቱን ሲነግሩት አይወድም። ይህች ትችያለሽ። የዛሬ አበባዎች፣ የነገ ፍሬዎች። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ። አትናእሺ። በጣም ጥሩ ልጆች። ትንንሽ ወደፊት፣ ትልቅ ወደኋላ። በዛ በኩል ያላችሁ እናንተ ማነ? በዛ በኩል ጥግ ያለው በዛ በኩል ጥግ ያለው ትንሽ ወደፊት አሁን በጣም ቁጭ በሉ ልጆች፣ ቁጭ በሉ። አትጋፋ ታዲያ ወደፊት አሁን በቃ ትልቅ ወደኋላ። አሁን ልጆች በቃ ልጆች፣ በጣም ጥሩ ነው ልጆች። ምጣድ ነው የታል? ይህ ኤሌክትሪክሽን ምንድን ነው የሆነው? ሾርት ያደርጋል። ይሾርታል? ማዶክቱ። እሺ ምንድን ነው የሆነው? አይሰማም። እስካሁን እያወራን ያለውን እየሰማ አይደለም ነው የምትይ? ማን ነው ስሙ? ማነው? ገበር ምጣድ፣ ብረ ምጣድ። አንቺ እውነትም አይሰማም። አንተ ይመቸው። እንዴት ነው ደስ የሚለው? ማላመጫውን ከማዳመጫው ሳገናኝለት ወደ ሰውን በጉዱ ይሰማል። እኔ የምልህ ሙያው ግን አለ? የዚህ ስራ ሙያው የለኝም፣ ንግድ ፈቃዱ ግን አለኝ። ለመጨረሻ ጊዜ በዚህ ምጣድ ጋግረሽ ያገኘሽውን ተረፈ ምርት አሳይ። ቡኮን አግቼ ሊጡን አገንፍኝ ምጣዱን ሳሰፋ አይኔ የሌለው እንጀራ ነው እሱስ የሚተፋ። ከዛ እናንተ አላምጣችሁ ትበሉታላችሁ። እኝክ ነው የምናረገው። ባለቤትሽ ማን ነው ስሙ? ካርተሬክስ ይባላል። በማይሰማ ምጣድ አይኔ የሌለው እንጀራ ብለህ ተሽኗ ጃርት የበላው ዱባ መስሎ የሚሄደው ባለቤቴንማ እንደዚህ አትለውም። እሺ አይ ጋት ሂዝ ባክ ጀርባውን ነው የሚይዝለት። አንተ ከንቱ ወይ ማጠራሽ፣ ስንት ሰዓት ሙሉ ቆሜ ስጠራ አሰማኝም እንዴ? ዘፈኑ ተከፍቶ ስለነበረ ነው። ለምን ከፈትከው? ለመደነስ ነዋ። ቤት አስተካከልክ? ባይገርምሽ ላስተካክል ነበር። ግባና አስተካክል።
እኔ ቆይ ምን አገባኝ እስኪ እኔ ምን አገባኝ ምን ምን ጃለ እኔ ጣልኝ ሪሞቱን አቀብለኝ ችግር የለው አተ እቃጥባል ቤት አስተካክል ብለሽኛ እንዴ ግባና አጥብ ምን ስቃይ ነው ምን አድርጉ ወጥ ስቃይ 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 አቤት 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 ምን ተሻለኝ እንደው አጣጭ አቤት ናግሬንሽ ተባረክ አሜን ቃጠብክ አሁን እግሬን ሸኝ ብለሽኛ እንዴ መጣሁት ግባና አጠብክ ያ ወጣ ምን እየሰራ ነው ቪዲዮ እያየሁ አስቀምጠው እንዴ ለምን የኔ ስልካ እንዴ ማን ነው ዝግ መብራት የሚከፍለው አንቺ ማን ነው ወዲን የሚሞላው አንቺ ስለዚህ አስቀምጠው አካቤት አቤት አቤት ጁና አቤት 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 ዶም እንዶም ይኸውልሽ እንደዚህ ቁጭ እንዳልን ተያያለን ይቃጠብክ አው ደግመ ተጠበው ወይኔ ቤት ተቀጥ ተነስ ልብስ ተጠብ ይቃጠብ ምግብ ስራ ተነስ ሮጥ ወይኔ እንዶም በቃል ቆይ ወይኔ ዶም እንዶም ከዚህ በኋላ በቃኝ ይወጣልሻለሁ አንቺ እኔን እንደልጅ ሰው እንደ ባሪያ ነው የምትይኝ ድሮ ድሮ የነበረ ይሄ የባሪያ አገዛዝ እዚህ ቤት ታራምጃለሽ ይኸውልሽ ቤቱ ይስፋሽ ቻው ውድ የጎፈሬ ሪያክት ቻናል ቤተሰቦች የዛሬው ቪዲዮችን ይህንን ይመስል ነበር። ቪዲዮን ከወደዳችሁት ላይክ፣ ቻናሉም ሰብስክራይብ፣ ሀሳብ አስተያየታችሁንም ኮሜንት ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ ባባይ።